የዛሬ የቢላል መረጃ ስፖንሰሮች Spring Garden Academy Najmat Alhabasha General Trading Al Najashi Yabahal Kamina Reat Medical Treatment and Facilitation Spring Gardens Academy መገናኛ ኮከብ ህንጻ ፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው ስፕሪንግ ጋርደንስ አካዳሚ በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በመዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው ስፕሪንግ ጋርደንስ አካዳሚ ይሁን። አድራሻችን 24 ኮከብ ህንጻ ኢትዮጵያ ንግድ ባንክ ፊት ለፊት በስልክ ቁጥር 0118639946 ያገኙናል። ስፕሪንግ ጋርደንስ አካዳሚ አልነጃሽ የባህል ህክምና መስጫ ማዕከል የባህል ህክምና ለብዙ ሺህ አመታት አማራጭ ህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 አመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሽ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። አልነጃሽ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም ለወፍ ለደም ግፊት ለወራ አበባ መዛባት ለጨጓራ ለሪ ለአስም ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርሶ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 001817 በ0905 252525 ይደውሉልን። አልነጃሺ የባህል ህክምና ማዕከል የመዲናችን አዲስ አበባ የልብ ትርታ ይሆናል ተብሎ በሚጠበቀውና በዱባይ መንግስት ከለጋሃር ጀርባ በሚገነባው የኤግል ሂልስ ፕሮጀክት በ600 ሜትር ርቀት ላይ የሚገኝ ውብና ዘመናዊ ባለ 15 ፎቅ አፓርታማ ባለቤት መሆን ይፈልጋሉ? ግንባታው ከ70 በመቶ በላይ የተጠናቀቁትን እነዚህን ቤቶች በቅናሽ ዋጋ ዛሬውኑ ይሸምቱ። ባለ 1 መኝታ 71 ካሬ፣ ባለ 2 መኝታ 81 ካሬ፣ ባለ 3 መኝታ 132 እና 137 ካሬ ቤቶችን ከኛ ያገኛሉ። ቅድመ ክፍያ 30% ብቻ ሲሆን ቀሪውን 70% በሁለት አመት ጊዜ ውስጥ በስድስት ጊዜ ክፍያ ቀስ ብለው የሚከፍሉት ይሆናል። ሙሉ ክፍያ ለሚከፍሉ ደንበኞች እስከ 10% ቅናሽ እናደርጋለን። ለበለጠ መረጃ በ0992 23 23 23 ይደውሉ። በቴሌግራም፣ ዋትስአፕ፣ ቫይበር እና ኢሞ ያገኙናል። በአለም የንግድ ከተማ ከሆነችው ቢቷ ዱባይ የካርጎ ጭነት አገልግሎት ያስፈልጋታል? እንግዲያውስ ሐሳብ አይግባው። ነጅመንት አልሐበሻ ፈጣንና አስተማማኝ የካርጎ አገልግሎት ሰጪ ድርጅት 24 ሰዓት አገልግሎት በሚሰጠው መጋዘናችን እቃዎችን ተረክበን እንደርሶ ሆነን ወደ ኢትዮጵያ እንልካለን። የምንሰጣቸው አገልግሎቶች አዲስ እና ያገለገሉ መኪኖች ጭነት፣ የኮስሞቲክስ፣ የስፔር ፓርት፣ የምግብ ግብአቶች፣ የማሽነሪ፣ የተቀጣጣይ እቃዎች፣ ጨርቃጨርቆች እንዲሁም ቀዝቃዛ ምግቦችን የሙቀት መቆጣጠሪያ በተገጠመላቸው የፍሪጅ ኮንቴነሮቻችን እንጭናለን። ከየትኛውም ሀገር ለሚጫኑ እቃዎች የዶክመንቴሽን አገልግሎት ለማግኘትም ነጅመንት አልሐበሻን ምርጫው ያድርጉ። ለበለጠ መረጃ 97156869929 97156929969609 በቴሌግራም፣ በዋትስአፕ ወይም በቀጥታ ስልክ ያናግሩን። ምላሻችን ፈጣን ነው። በእኛ ሲጭኑ ነጻ የዱባይ ቪዛ ያገኛሉ። ነጅመንት አልሐበሻ ጀነራል ትሬዲንግ። አርስተ ዜናም ህብረት ኢንሹራንስ ሸሪ አመሪ ሆነውን ተካፉል መድህን ሊጀምር መሆኑን አስታወቀ። ከ50 ሺህ በላይ ሰልፈኞች የተሳተፉበት ታላቅ የተቃውሞ ሰልፍ ተካሄደ። በአዲስ አበባ ከባድ ጉዳት ያስከተለ የባቡር አደጋም ተከስቷል። በሞስኮ የሙስሊም የጸሎት ስፍራዎች አናሳ በመሆናቸው በባቡር ጣቢያዎችና በገበያ ማዕከሎች ውስጥ መስገጃ ቦታዎች ለመክፈት ዝግጅት መጀመሩም ተነግሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢላል መረጃችን ጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ እስማኤል ተክለስላሴ አብሬያችሁ ቆያለሁ። ህብረት ኢንሹራንስ ኩባንያ እስላማዊ አስተምህሮን መርህ ያደረገው የተካፉል መድህን ወይም ኢንሹራንስ ተግባራዊ ሊያደርግ መሆኑንም አስታውቋል። ህብረት ኢንሹራንስ የሙስሊሙን ማህበረሰብ አካታችውን አገልግሎት መስጠትን ታላሚ አድርጎ እየሰራ መሆኑን የኢንሹራንሱ የቢዝነስ ዲፕሎማት ዳይሬክተሩ ጥላሁን ታደሰን ጠቅሶ አዲስ ማለዳ ጋዜጣም አስነብቧል።
ይህንኑ የተካፉል አገልግሎት ለመጀመር በኩባንያው የአዋጭነት ጥናት የተከናወነ ስለመሆኑም ዳይሬክተሩ ገልጿል። ይህ ተካፉል የተሰኘው ሸሪዓዊ መሰረት ያለው የመድህን አገልግሎት በኢትዮጵያ በቀዳሚነት የተጀመረው በ2013 መስከረም ወር በግሎባል ኢንሹራንስ ኩባንያም ነው ተብሏል። በተጨማሪም አዋሽ ኢንሹራንስ በ10 ቅርንጫፎች አገልግሎቱን በማስጀመር የተከተለ ሲሆን ኒያላ ኢንሹራንስ ከነዚህ ሁለት ኩባንያዎች ቀጥሎ እስላማዊ የመድህን አገልግሎት መስጠት ጀምሯል ነው የተባለው። በአሁን ወቅት በመስኮት ደረጃ የተካፉል መድህን አገልግሎት ለመጀመር ከ8 በላይ የኢንሹራንስ ኩባንያዎች ለኢትዮጵያ ብሔራዊ ባንክ ጥያቄ አቅርበው ምላሽ እየጠበቁ መሆኑም ተነግሯል። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ እየተበራከተ የመጣውን ሰነድ አስመስሎ የመስራት ወንጀል ለመቀነስ ኤጀንሲው በሚሰጣቸው የልደት፣ የጋብቻ፣ የፍቺ፣ ያላገባ እንዲሁም ሌሎች ማስረጃዎች አገልግሎት ሲሰጥበት የነበረውን የማረጋገጫ አሰራር በዘመናዊ አሰራር በመተካት ፎርጀሪ እያደረሰ ያለውን ኢኮኖሚያዊና ማህበራዊ ጉዳት ለመቀነስ የበኩሉን ጥረት እያደረገ እንደሚገኝም አስታውቋል። ተቋሙ በዋና መስሪያ ቤት የሚሰጠውን ለፓስፖርት አገልግሎት፣ ለውጭ ሀገራት የቪዛ ጥያቄ፣ ለተለያዩ የውጭና የሀገር ውስጥ ጉዳዮች የሚውሉ ማስረጃዎች የሚረጋገጥበትን የቀድሞ የማህተም አሰራር በማስቀረት በውጭ ሀገር አሰርቶ ባስገባው ዘመናዊ የሆሎግራም ማረጋገጫ አሰራር ከዛሬ ህዳር 13 2014 ዓመተ ልደት ጀምሮ በመተካት ተግባራዊ ያደርጋለም ተብሏል። ይህ አሰራር ከፓስፖርትና ከውጭ ጉዳዮች ጋር ተያይዞ በየቦታው ተመሳስሎ በመሰራት ለማለፍ የሚሞክሩ ሌብነቶች ኤጀንሲውን እንዳያልፉ ገዛ እንደሚያደርግም ታምኖበታል። በተያዘው በጀት ተቋሙ የሚሰጣቸውን ሰርቲፊኬቶች የደህንነት ደረጃ ከፍ ለማድረግ አዲስ የፐርሰናላይዜሽን ቴክኖሎጂ ባላቸው ፕሪንተሮች ለመተካት ትኩረት ሰጥቶ እየሰራ እንደሚገኝም ገልጿል። በአሜሪካ ዩናይትድ ኪንግደም እና እስራኤልን ጨምሮ በበርካታ የዓለም ሀገራት ከተሞች የሚገኙ ኢትዮጵያውያን በመንግስት ላይ የሚደረገውን ጫና በመቃወም ሰልፍም አካሂደዋል። ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች የአሜሪካ መንግስት የኢትዮጵያን ህልውና የሚፈታተን ፖሊሲ ለመጫን ያደረገች ያለውን ጥረት በማውገዝ እንዲሁም ዓለም አቀፍ መገናኛ ብዙሃን የተዛቡ መረጃዎችን በማቅረብ ክስም ቀርቦባቸዋል። በተደረገው የተቃውሞ ሰልፍ በርከት ያሉ እውነታዎችም ተስተጋብተዋል። ኢትዮጵያውያንና ኤርትራውያን አንድ በመሆን ጣልቃ የሚገቡ አንዳንድ ምዕራባውያንንም አውግዟል። ተቃውሞው በአሜሪካና በአውሮፓ ከ27 በላይ በሆኑ ከተሞች የተካሄደም ሲሆን በእንግሊዝ ብቻ 50,000 የሰልፉ ተሳታፊዎች የለንደንን ጎዳና በተቃውሞ ሰልፍ ተጨናንቆ መቆየቱም ተነግሯል። ይሄው የተቃውሞ ሰልፍም በቃ ወይም ኖ ሞር የሚል መፈክር በመላው ዓለም ሲስተጋባውሎም አድሯልም ተብሏል። ሌሎች አፍሪካውያንም ከሁሉም የአህጉሪቱ ማዕዘናት ወደ እንቅስቃሴ እየተቀላቀሉም ይገኛሉ። ትግሉ ከኒዮ ኮሎኒያሊዝም ወይም አዲሱ ቅኝ ግዛት እሳቤ ጋር የሚደረግ የአፍሪካውያንን ነጻነት ማረጋገጫ መሆኑን አሳይቷልም ነው የተባለው። ኖ ሞር ከአሁን በኋላ ኒዮ ኮሎኒያሊዝም የለም፣ ኢምፔሪያሊዝም ይብቃ፣ የአንዳንድ ምዕራባውያን ጣልቃ ገብነት ይብቃ የሚሉት መፈክሮች በየከተሞቹ ከተሰሙት ውስጥም ጥቂቶቹ ናቸው። ጠቅላይ ሚኒስትሩ ከኢትዮጵያ እውነት ጎን ለቆሙ የአፍሪካ ቀንድ ዲያስፖራዎች ምስጋና አቅርበው በቃ ሲሉ ዓለም አቀፉን የበቃል ንቅናቄም አስታውሷል። ተመልካቾቻችን፣ ቢላል መረጃችን ቀጥሏል። በዝርዝር ወደ ያዝነው መረጃችን ስናመራ ባህር ዳር ዩኒቨርሲቲ ቤተሰቦቻቸው የተፈናቀሉና ጦርነት ቀጠና ውስጥ በሚገኙ አካባቢዎች ያሉ ተማሪዎችን ከግቢ በማስወጣቱ ተማሪዎቹ መቸገራቸውን ተናግሯል። ከግቢው ከወጡ ተማሪዎች ውስጥ የተወሰኑት በባህር ዳር ከተማ በየመስጂዱና በየቤተ ክርስቲያኑ ተጠልለው ለችግር እንደተዳረጉ እንደሚገኝ ስማቸው እንዳይጠቀስ የፈለጉ ተማሪዎችም ተናግሯል። የተማሪ ህብረት ተወካዮቹ በዩኒቨርሲቲው ለሚማሩት አካል ጉዳተኛና አቅመ ደካማ ተማሪዎች ከዩኒቨርሲቲው ሴኔት ጋር በመወያየት በግቢ ውስጥ እንዲቆዩና የምግብና የመኝታ አገልግሎት የሚያገኙበትን ሁኔታ እንዲመቻችላቸው ተደርጓልም ተብሏል። ኑዋል መሐመድ ተጨማሪ አላት።
ባህር ዳር ዩኒቨርሲቲ ተማሪዎቹን ከሰሞኑ ከግቢ ማስወጣቱን ተከትሎ ቤተሰቦቻቸው ጦርነት ባሉባቸው አካባቢዎች የሚኖሩና በጦርነት የተፈናቀሉ ቤተሰቦች ያሏቸው ተማሪዎች ማረፊያ በማጣታቸው ችግር ላይ መውደቃቸውንም ገልጸዋል። በዩኒቨርሲቲው ሲማሩ የነበሩ ተማሪዎች ከዩኒቨርሲቲው የመውጫ ፍቃድ እየወሰዱ ግቢውን መልቀቃቸውን ከግቢ የወጡ ተማሪዎችም ተናግረዋል። በጦርነት ቀጠና ውስጥ ያሉና በጦርነት የተፈናቀሉ ቤተሰቦች ያሏቸው ተማሪዎችም በዩኒቨርሲቲ ውሳኔ ከግቢ ወጥተው የሚያርፉበት በማጣታቸው ከባድ ችግር ላይ መሆናቸውንም ነው የገለጹት። ተማሪዎቹም ከግቢ እንዲወጡ የተደረገው በባህር ዳር ዩኒቨርሲቲ የተማሪዎች ህብረት ውሳኔ መሆኑን የዩኒቨርሲቲው ተማሪዎች ቢገልጹም አዲስ ማለዳ አነጋገርኳቸው ያሉት የተማሪ ተወካይም በበኩላቸው ጥያቄው የተነሳው በተማሪዎች መሆኑን በማንሳት የተማሪዎቹ ህብረት የሰባቱን ግቢ ተማሪዎችን በባህር ዳር የባህል አዳራሽ በመሰብሰብ በጉዳዩ ላይ እንዳወያየም አስታውሰዋል። በውይይቱም አገር ህልውናዋን ለማስጠበቅ የልጆቿን ድጋፍ ከበፊቱ በላቀ ሁኔታ በምትፈልግበት ሰዓት የተማሪዎች በትምህርት ገበታ ላይ መገኘት ፋይዳ እንደሌለው ተማሪዎቹ አንስተው ትምህርታቸውን ከአገር ደህንነት በኋላ መቀጠል እንዳለባቸው ተስማምተዋልም ተብሏል። በተጨማሪም ተማሪዎቹ አገራቸውን ከመበተን ለማዳን በሚችሉበት አቅም ሁሉ ለመሰለፍ ቃል ገብተው ይህንን ስምምነታቸውን ለዩኒቨርሲቲው ሴኔት ለማስገባት ስምምነት ላይ መደረሱን ተጠቁሟል። በዚህም የዩኒቨርሲቲው የተማሪዎች ህብረት ተወካዮች በስምምነቱ መሰረት ውሳኔውን ለዩኒቨርሲቲው ሴኔት አቅርበው ዩኒቨርሲቲው አስተዳደርና አካዳሚክ ኃላፊዎችም ተሰብስበው የተማሪዎቹን ውሳኔ በሙሉ ድምጽ እንዳጸደቁት ተወካዩም ተናግሯል። የተማሪ ህብረት ተወካዮቹ በዩኒቨርሲቲው የሚማሩ አካል ጉዳተኛና አቅመ ደካማ ተማሪዎች እጣ ፈንታቸው ምን ይሁን በሚለው ላይም ከዩኒቨርሲቲው ሴኔት ጋር በመወያየት እዛው ግቢ ውስጥ እንዲቆዩና የምግብና የመኝታ አገልግሎት የሚያገኙበትን ሁኔታ እንዲመቻችላቸው ተደርጓልም ተብሏል። የተማሪ ህብረት ተወካይ አክለውም ከተለያዩ አቅም ካላቸው ባለሀብቶች ገንዘብ በማሰባሰብ መሳፈሪያ የሌላቸው ተማሪዎችም ወደ ቤታቸው እንዲሄዱ ተደርጓል በማለት ችግሩን በተቻለ መጠን ለመፍታት መሞከራቸውን ጠቅሰዋል። ይሁን እንጂ ከግቢ ከወጡ ተማሪዎች ውስጥ የተወሰኑት በባህር ዳር ከተማ በየመስጂዱና በየቤተክርስቲያኑ ተጠልለው ለችግር እየተዳረጉ እንደሚገኝ ለጊዜው ስማቸውን እንዳይጠቀስ የፈለጉ ተማሪዎችም ተናግረዋል። የህብረቱ ተወካይ በበኩላቸው ይህ መረጃ እነሱ ጋር እንዳልደረሳቸው በመግለጽ ይሁን እንጂ ጉዳዩን አጣርተው አፋጣኝ መፍትሄ እንደሚሰጡበትም ጠቁመዋል። በሰባቱም የባህር ዳር ዩኒቨርሲቲ ግቢዎች ከ16,000 በላይ ተማሪዎች እንደሚማሩ ከዩኒቨርሲቲው የተገኘው መረጃም ያሳያል። ትላንት ምሽት በአዲስ አበባ ሪቼ የባቡር ጣቢያ ወይም መስከረም ማዞሪያ እየተባለ በሚጠራው አካባቢ የባቡር አደጋ መከሰቱም ተሰምቷል። በትላንትናው ዕለት የባቡር አደጋ የደረሰበት ግለሰብም ህይወቱን ለማትረፍ 40 ደቂቃ የጠየቀ የነፍስ አድን ስራ በማከናወን ተጎጂውን ማትረፍ መቻሉን የአዲስ አበባ ቀላል ባቡር አገልግሎት ድርጅትም አስታውቋል። ከቃሊቲ ወደ ፒያሳ በሚጓዘው ባቡር አደጋው መድረሱን የድርጅቱ የጥንቃቄና ደህንነት አገልግሎት ክፍል ኃላፊ ወይዘሮ ሳምራይት አቡበከር የተናገሩም ሲሆን በአካባቢው ከሚገኝ የጸጥታ አካላት በተገኘ መረጃ መሰረትም ግለሰቡ መጠጥ ጠጥቶ በስካር ውስጥ ሆኖ አደጋው ደርሶበታልም ተብሏል። ከአደጋው በኋላ የጸጥታ አካላትና የአዲስ አበባ የእሳትና ድንገተኛ አደጋ ስራ አመራር ሰራተኞች ደርሰው ህይወቱን ማትረፍ መቻሉም ተጠቁሟል። ሆኖም ግለሰቡ ከባድ የአካል ጉዳት ደርሶበት በሕክምና ክትትል ላይ ይገኛልም ተብሏል። የባቡር ግጭት አደጋ ከሌሎች የተሽከርካሪ አደጋ አይነቶች የሚለይ በመሆኑ እግረኞች የባቡር መተላለፊያ መስመሮችን ወይንም መሻገሪያዎችን ሲያቋርጡ ጥንቃቄ እንዲያደርጉም ኃላፊዋ ተናግሯል። 5 ዞኖችና 1 ልዩ ወረዳ በጋራ ሆነው የሚያቋቁሙት የደቡብ ምዕራብ ህዝቦች ክልላዊ መንግስት ዛሬና ነገ በሚካሄዱ መርሃ ግብሮች 11ኛው ክልል ሆኖ በይፋ ይመሰረታል። በካፋ ዞን መቀመጫ ቦንጋ ከተማ ለሚካሄደው ጉባኤና በዓል እንዲታደሙ ጥሪ የተደረገላቸው እንግዶች ትላንት ወደ ከተማይቱ መግባታቸውም ተነግሯል። በዕለቱ የአዲሱ ክልል ምክር ቤት አፈ ጉባኤ እንዲሁም የክልሉ ርዕሰ መስተዳደር ይመረጣልም ነው የተባለው። በተያያዘ ልዩ ልዩ አዋጆችና ህጎች ይጸድቃሉ ተብሎ እንደሚጠበቅ የካፋ ዞን መንግስት ኮሚኒኬሽን ኃላፊ አቶ መስፍን ተስፋዬም አሳውቀዋል። በመስከረም ወር መገባደጃ የህዝብ ውሳኔ ያደረገው 11ኛ ሆኖ የተመዘገበው የደቡብ ምዕራብ ኢትዮጵያ ህዝቦች ከደቡብ ክልል ምክር ቤት የስልጣን ርክክብ ያደረገው ጥቅምት 24 2014ም ነበር። 11ኛውን የኢትዮጵያ ክልል የመሰረቱት የካፋ፣ ቤንች ሸኮ፣ ሸካ፣ ዳውሮና ምዕራብ ኦሞ ዞኖች እንዲሁም የኮንታ ልዩ ወረዳ እንደሆኑም ይታወቃል። የአሜሪካ ተራድኦ ድርጅት ዩኤስኤድ
ለኢትዮጵያ ህዝብ የሚያደርገውን የ1.3 ቢሊዮን ዶላር ድጋፍ እንደሚቀጥል ገለጸ። በአፋር በአማራ በትግራይ ክልሎችና በሌሎች ሀገሪቱ አካባቢዎች የህይወት አድን ሰብአዊ ድጋፉን እንደሚቀጥል ዩኤስኤድም አስታውቋል። አሜሪካ በጤናና በትምህርት ዘርፉ በኢትዮጵያ የምታደርገው ኢንቨስትመንት ይቀጥላል ሲል በይፋዊ የፌስቡክ ገጹ ማስፍሯል። በኮቪድ ወረርሽኝ ጋር እየተሰጠላለው ምላሽ የምናደርገው ድጋፍና የኮቪድ ክትባት ለገሳውም ይቀጥላል ተብሏል። ከግጭቱ በኋላ ሀገሪቷ እንድታድግም የያዝነው እቅድ ሁሉ አይቆምም ይቀጥላል ሲልም ነው የገለጸው። የአሜሪካ ኤምባሲ ክፍት ነው። የአሜሪካ ህዝብም የኢትዮጵያን ህዝብ በሚያስፈልገው ሁሉ ለመደገፍ ቁርጠኛ ነን ሲልም አክሏል። ተመልካቾቻችን ቢላል መረጃችን ቀጥሏል። ወደ ሌላኛው በዝርዝር ወደ ያዝነው መረጃችን ስናመራ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ከቁም እስር ተለቀቁ። ሐምዶክ ከሳምንታት በፊት በሱዳን ጦር ከስልጣናቸው ከተነሱ በኋላ በመኖሪያ ቤታቸው ውስጥ የቁም እስር ላይ እንደነበሩ ይታወሳል። በሱዳን የተካሄደ ያለው ድርድር አብደላ ሐምዶክን ወደ ጠቅላይ ሚኒስትርነት ለመመለስ ትላንት ከስምምነት መድረሳቸውም ይታወሳል። ነገር ግን የአገሪቱ ዋንኛው የተቃዋሚ ፓርቲዎች ጥምረት የነጻነትና ለውጥ ኃይል ከጦሩ ጋር ለሚደረግ ማንኛውም ስምምነት እውቅና እንደማይሰጥም አስታውቋል። ኢማን መሐመድ ተጨማሪ አላት። የሱዳን ዋንኛው የተቃዋሚ ጥምረት ከጦሩ ጋር ለሚያደርገው ማንኛውም ስምምነት እውቅና እንደማይሰጥ አስታወቀ። ከሶስት ሳምንት በፊት መፈንቅለ መንግስት ያስተናገደችው ሱዳን በትላንትናው ዕለት በቁም እስር ላይ በነበሩ ጠቅላይ ሚኒስትር አብደላ ሐምዶክ በሀገሪቱ ጦር አዛዥ ከተለያዩ ፖለቲካ ፓርቲዎችና ታጣቂ ቡድኖች መካከል መድረሳቸው ተነግሮ ነበር። ነገር ግን የሀገሪቱ ዋንኛ የተቃዋሚ ፓርቲዎች ጥምረት የነጻነትና ለውጥ ኃይል ከጦሩ ጋር ለሚያደርገው ማንኛውም ስምምነት እውቅና እንደማይሰጥ አስታውቋል። እንደ ጦሩ ጥምረት ከሆነ በሱዳን መፈንቅለ መንግስት ተከትሎ ጦሩ ላይ የሚካሄደው ተቃውሞ ይቀጥላል ነው ያለው። በትላንትናው ዕለት በዋነኝነት በጦር አዛዡ ሌተናል ጀነራል አብዱል ፈታ አልቡርሃንና ጠቅላይ ሚኒስትር አብደላ ሐምዶክ የተፈረመው ስምምነት በ14 ጉዳዮች ዙሪያ ያተኮረ ስለመሆኑ ተነግሮታል። መመሪያዎቹ ከተስማሙባቸው ጉዳዮች መካከል ሁሉም የፖለቲካ እስረኞች እንዲፈቱና አንድ ወጥመድ የሆነ ሱዳን ጦር መመስረት፣ የሱዳንን ግዛታዊና አንድነት ማስጠበቅ፣ የሽግግር ጊዜውን የሚመራ ህገ መንግስታዊ ህጋዊና ፖለቲካዊ አሰራሮችን መወሰን የሚሉትን ይገኝበታል። ስምምነቱ ጠቅላይ ሚኒስትር አብደላ ሐምዶክን ወደ ቀድሞ ስልጣናቸው የመለሰ ሲሆን ከስምምነቱ በኋላ ሐምዶክ ባደረጉት ንግግር አንድነት ለሱዳን አስፈላጊ መሆኑን በመጥቀስ የአገሪቱ ጥቅምን ማስጠበቅ ቀዳሚ ጉዳይ እንደሆነም ገልጸዋል። የተፈረመበት ስምምነትም ለሳምንታት የተሰራ የጠንካራ ስራ ውጤት ነው ያሉት ሐምዶክም ሱዳንን ምንም መመለስ የማይችልበት ደረጃ ላይ ብትደርስም መመለስ እንደምትችል ያረጋገጠ ነው ሲሉ ማስረድቷል። ሌተናል ጀነራል አብዱል ፈታር ቡርሃን በበኩላቸው ዛሬ የተፈረመው ስምምነት የሱዳናውያ የስራ ውጤት ነው ሲሉም ይህ የእውነተኛ ሽግግር ጅማሮ ነው ሲሉም ተናግሯል። አልቡርሃን በመሩት መፈንቅለ መንግስት ጠቅላይ ሚኒስትር አብደላ ሐምዶክን በቁም እስር ላይ ማቆየታቸውም ይታወቃል። ተመልካቾቻችን ቢላል መረጃችን እንደቀጠለ ነው። ከውጭ የሩሲያ ሙስሊሞች በባቡር ጣቢያዎችና በገበያ ማዕከሎች ውስጥ መስገጃ ቦታዎችን ለመክፈት በዝግጅት ላይ መሆናቸው ተነገረም። የሞስኮ ካቴድራል መስጂድ ዋና ኢማም በሩሲያ ዋና ከተማ የሚገኙ ሙስሊሞች በባቡር ጣቢያዎችና የገበያ ማዕከሎች ውስጥ የጸሎት ክፍሎችን ለመክፈት ይፈልጋሉ ያሉ ሲሆን እነዚህ ክፍሎችም ሙስሊሞች የዕለት ጸሎታቸውን እንዲያደርጉ ይረዳቸዋልም ብሏል። በአሁን ወቅት በአንዳንድ ተቋማት ኤርፖርቶችና የህክምና መስጫ ጣቢያዎች ላይ የጸሎት ክፍሎችን ለመገንባት ጥረት እየተደረገ መሆኑን የተናገሩት ኢማሙ ከገበያ ማዕከሎችም ጋር ድርድር እየተካሄደ መሆኑን ጠቁመዋል። በሞስኮ የሚገኙ ሙስሊሞች የባቡር ጣቢያዎችና ኮሪደሮች ውስጥ ጸሎት ሲያደርጉ የሚያሳዩ ቪዲዮዎችን ያሳዩት ኢማሙ ይህ የሆነው በከተማው ውስጥ ለሙስሊሞች የተሰጡ ቦታዎች በቂ ባለመሆናቸው እንደሆነም አክሏል። እንደ ኢማሙ ገለጻ በሞስኮ 3.5 ሚሊዮን የሚሆኑ ሙስሊሞች የሚኖሩ ሲሆን ከነዚህ ውስጥ 2 ሚሊዮን የሚሆኑት የከተማዋ ቋሚ ነዋሪዎችም ናቸው። በመጨረሻም የኢንዶኔዥያ ሙስሊም ምክር ቤት በመስጂዶች ውስጥ የድምጽ ማጉያ አጠቃቀምን በተመለከተ እንዲገመገም ጠየቀ።
የኢንዶኔዥያ ከፍተኛው የሙስሊም ምክር ቤት በዓለማችን ትልቁ ሙስሊም በሚበዛበት ሀገር ውስጥ ያሉ የህብረተሰብ ክፍሎች ያነሱትን ቅሬታዎች ተከትሎ በመስጂዶች ላይ የድምጽ ማጉያ አጠቃቀምን በተመለከተ መመሪያዎችን በድጋሜ እንዲታዩም ጠይቋል። በ270 ሚሊዮን ህዝብ መካከል 80 በመቶ እስልምናን በሚያምኑበት ሰፊው የኢንዶኔዥያ ደሴቶች ወደ 625 ሺህ የሚጠጉ መስጂዶች ያሉ ሲሆን አብዛኞቹ መስጂዶች ወደ ሶላት ለመጥራት በሚያሰሙት አዛንና ዳዋ በሚያደርጉበት ጊዜ በሚጠቀሙት የድምጽ ማጉያ ከፍተኛ ድምጽ በመጠቀማቸው ሳቢያ ቅሬታዎችን አስነስቷል። የሀገሪቱ የሃይማኖት ጉዳዮች ሚኒስትር የመስጂድ ድምጽ ማጉያዎችን አጠቃቀም መመሪያ ሆኖ የሚያገለግል አዋጅ በ1978ም አውጥቶ ነበር። የዚህ ወር መጀመሪያ ላይ በወጣው ፈትዋ ላይ ኢንዶኔዥያ ዑለማ ምክር ቤት መመሪያዎችን አለመግባባቶችን ለመከላከል ሲባል ማደሱ አስፈላጊ መሆኑንም ተናግሯል። የምክር ቤቱ የፈትዋ ኮሚሽን ጸሐፊ ሚፍታሁል ሁዳ ለአረብ ኒውስ እንደተናገሩትም የድምጽ ማጉያዎቹ ምንም እንኳን ጥሩ ሐሳብ ያዙ ቢሆንም የሚረብሽ ሊሆን ስለሚችሉ በአግባቡ መጠቀም አለብንም ብሏል። ተመልካቾቻችን ቢላል መረጃችን የተከታተላችሁትን ይመስል ነበር። ከቀሪ የቢላል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ። ስፕሪንግ ጋርደንስ አካዳሚ መገናኛ ኮከብ ህንጻ ፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው ስፕሪንግ ጋርደንስ አካዳሚ በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በመዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው ስፕሪንግ ጋርደንስ አካዳሚ ይሁን። አድራሻችን 24 ኮከብ ህንጻ ኢትዮጵያ ንግድ ባንክ ፊት ለፊት በስልክ ቁጥር 0118639946 ያገኙናል። ስፕሪንግ ጋርደንስ አካዳሚ። አልነጃሽ የባህል ህክምና መስጫ ማዕከል የባህል ህክምና ለብዙ ሺህ ዓመታት አማራጭ ህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሽ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። አልነጃሽ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ፣ ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913001817 በ0905252525 ይደውሉልን። አልነጃሺ የባህል ህክምና ማዕከል። የመዲናችን አዲስ አበባ የልብ ትርታ ይሆናል ተብሎ በሚጠበቀውና በዱባይ መንግስት ከለጋሃር ጀርባ በሚገነባው የኤግል ሂልስ ፕሮጀክት በ600 ሜትር ርቀት ላይ የሚገኝ ውብና ዘመናዊ ባለ 15 ፎቅ አፓርታማ ባለቤት መሆን ይፈልጋሉ? ግንባታው ከ70 በመቶ በላይ የተጠናቀቁትን እነዚህን ቤቶች በቅናሽ ዋጋ ዛሬውኑ ይሸምቱ። ባለ 1 መኝታ 71 ካሬ፣ ባለ 2 መኝታ 81 ካሬ፣ ባለ 3 መኝታ 132 እና 137 ካሬ ቤቶችን ከኛ ያገኛሉ። ቅድመ ክፍያ 30% ብቻ ሲሆን ቀሪውን 70% በሁለት ዓመት ጊዜ ውስጥ በ6 ጊዜ ክፍያ ቀስ ብለው የሚከፍሉት ይሆናል። ሙሉ ክፍያ ለሚከፍሉ ደንበኞች እስከ 10% ቅናሽ እናደርጋለን። ለበለጠ መረጃ በ0992232323 ይደውሉ። በቴሌግራም፣ ዋትስአፕ፣ ቫይበር እና ኢሞ ያገኙናል። በዱባይ ለስራም ሆነ ለመዝናናት የነበረውን ቆይታ ጨርሰው ወደ ኢትዮጵያ ለመመለስ የኮቪድ-19 ምርመራ ሲፈልጉ ወደ ሪአት ሜዲካል ይደውሉ። በብርሃን ፍጥነት ያሉበት መጥተን የኮቪድ-19 ምርመራ እናደርጋለን። ውጤቱንም በፍጥነት እንልክልዎታለን። ከ3 በላይ ሆኖ በቡድን ለሚመጡ ሰዎች ታላቅ ቅናሽ አዘጋጅተናል። ከእንግዲህ ለኮቪድ ምርመራ ብለው በዱባይ የሚያጠፉት ጊዜ አይኖርም። ይደውሉልን። ያሉበት ድረስ መጥተን በፍጥነት ምርመራውን እናደርጋለን። የተለየ የህመም ስሜት ሲሰማውም ሆነ ለድንገተኛ ህመም ወደ ሪአት ሜዲካል ከደወሉ የህክምና ባለሙያዎቻችን ፈጣን ድጋፍ ለመስጠት ሁሌም ዝግጁ ናቸው። ለበለጠ መረጃ በስልክ ቁጥር 97154305-0300፣ በዋትሳፕ ቁጥር 97152282300
አሊያም በድረ ገጻችን www.riatuae.com ላይ ያገኙናል። ሪአት ሜዲካል ትሪትመንት እና ፋሲሊቴሽን።